ቀጥለናል። የሰሜን ጎንደር ዞን ግብርና መምሪያ በ2015-16 የምርት ዘመን 160 ሄክታር መሬትን በዘር በመሸፈን ከ3.5 ሚሊዮን ኩንታል በላይ ምርት ለማግኘት እየተሰራ መሆኑን ገለጸ። መምሪያው የሰብል ልማት የንቅናቄ መድረክ በደባርቅ ከተማ አካሂዷል። በመድረኩ የተሳተፉ አርሶ አደሮች ምርጥ ዘርና የአፈር ማዳበሪያ ግብዓት እንዲቀርብላቸው ጠይቀዋል። መረጃውን ያደረሰን የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። ዘመኑ ይርጋ ያቀርበዋል። የሰብል ምርትና ምርታማነትን የሚጨምሩ ሁሉንም የቴክኖሎጂ ግብዓቶችን በመጠቀም የህዝብ ተጠቃሚነት እናረጋግጣለን በሚል መሪ ሀሳብ የሰሜን ጎንደር ዞን ግብርና መምሪያም የወረዳ አስተዳዳሪዎች፣ የግብርና አመራሮችና ባለሙያዎች ያሳተፈ የሰብል ልማት ንቅናቄ መድረክ በደባርቅ ከተማ አካሂዷል። የምዕራብና ምስራቅ ጠለምት ወረዳዎችን ጨምሮ በዘጠኝ ወረዳዎች 160,680 ሄክታር መሬት በዘር በመሸፈን 3.5 ሚሊዮን ኩንታል ምርት ለማግኘት ታቅዶ እየተሰራ መሆኑን የተናገሩት የዞኑ ግብርና መምሪያ ኃላፊ ጌታቸው አዳነም የተለያዩ ፕሮጀክቶች ጋር መቀናጀት በጦርነቱ ጉዳት የደረሰባቸውን ወረዳዎች ለመደገፍ እንደሚሰሩም ገልጸዋል። በዚህ ዓመት ወደ 160 ሺህ ሄክታር መሬት እናለማለን ብለን እናስባለን። ከ160 ሺህ ሄክታር ውስጥ 43,875 ሄክታሩን በኮሚዲቲ ሰብል የሚባሉት ሙሉ ፓኬጅ የሚባሉትን ያሟሉ እንሰራለን ብለን እናስባለን። 47,017 ኩንታል በአዲስ ማዳበሪያ እናቀርባለን። ወደ 7,042 ኩንታል ምርጥ ዘር እናቀርባለን ብለን ነው እቅድ ያስቀመጥ ነው። ይህ በወቅቱ እየቀረበ አይደለም። በእርግጥ እነዚህ ያስቀመጥናቸው የግብዓት አጠቃቀም የተሻሉ አሰራሮች ከተሞሉ 3.5 ሚሊዮን ኩንታል እናመርታለን ብለን በቅድ ይዘናል። የተለያዩ ፕሮጀክቶች ጋር እነዚህ የጦርነት ቀጠናዎችን የመደገፍ በዘር በማዳበሪያ እንዲሁም ክልሉ ያቀድነው ልክ ያክል እንዲያስገባልን ግፊት የማድረግ ስራ መድረኮችን እስከ ቀበሌ ድረስ ውጤታማ ለማድረግ ዛሬ በዞን ደረጃ ተጀምሯል። የሰሜን ጎንደር ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ ይመር ስዩም ቴክኖሎጂዎችን በመጠቀም ምርትና ምርታማነትን ለማሳደግ በየደረጃው ያለን አመራርና ባለሙያ የሚሰራን ጉልበትና የሚለማ መሬት በማስተሳሰር ወደ ስራ ማስገባት እንደሚገባ አሳስበዋል። የዚህ ዓመት መድረክ ለየት የሚያደርገው ምርትን በከፍተኛ መጠን ማሳደግ ብቻም ሳይሆን አጠቃላይ አነስተኛ ማሳዎችን በዘመናዊ ቴክኖሎጂ በመጠቀም አጠቃላይ ምርትና ምርታማነትን የማሳደግ በየደረጃው ያለን የአመራር የአባላት እንዲሁም አጠቃላይ የሚሰራ ጉልበት የሚለማ መሬትን እና ይሄን አስተሳስረን ቴክኖሎጂን በመጠቀም ምርትና ምርታማነትን የምናሳድግበት ነው። በየደረጃው ያሉ የሚለማ መሬት እና ቴክኖሎጂን በመጠቀም ብቻም ሳይሆን እያንዳንዱ የሚሰራ ጉልበት በስራ ላይ መጠመድ አለበት። ባለፈው ዓመት በጦርነቱ ምክንያት የቀነሰውን ምርት የሚያካክስ የሰብል ልማት ስራ ለማከናወን ተግተው እየሰሩ መሆኑን የገለጹት ደግሞ የደባርቅ ወረዳ ግብርና ጽሕፈት ቤት የሰብል ልማት ቡድን መሪ አለባቸው ባዜ ናቸው። ኮሞዲቲ ማለት አንደኛ በክላስተር ሊለሙ የሚችሉ የራሳቸው አደረጃጀት ያላቸው ከፍተኛ የሆነ ኢንቨስት ብናደርግባቸው ከፍተኛ የሆነ ምርት ሊሰጡ የሚችሉ ክሮፖች ናቸው ማለት ነው። በነዛ ላይ እንደ ወረዳችን የመጀመሪያ ኮሞዲቲ ሰብላችን ቢራ ገብስ ላይ ነው። በሁለተኛ ደረጃ ስንዴ፣ ሶስተኛ ጤፍ፣ አራተኛ ማሽላ፣ የተወሰነ ደግሞ ከስርዓተ ምግባር አስተሳሰር ደግሞ ሁለቄ ላይ በእነዚህ ላይ የተሻለ ስራ መስራት ይችላል ማለት ነው። ከነዚህም ከ7000 ሄክታር በላይ በእነዚህ ሰብሎች ለመሸፈን በቅድ ይዘን ነው ያደረግነው። ኦልሞስት ከ89% በላይ እነዚህ ናችን ማድረግ ተችሏል ማለት ነው። በምዕራብ ጠለምት ወረዳ ግብርና ጽሕፈት ቤት የሰብል ልማት ባለሙያ ተካልኝ ጠለለም ወረዳው ለሁለት ዓመት ያህል በግብዓት እጦት ሲቸገር እንደነበር አስታውሰው አሁንም ለአካባቢው አርሶ አደር በወቅቱ የማዳበሪያና የምርጥ ዘር አቅርቦት እንዲቀርብላቸው ጠይቀዋል። ሁለት ዓመት ያህል በራሱ በፍግ የሚዘራ የነበረ አሳዶራችን ነው። አሁንም የኛ ስጋት የሚሆነው አሁንም እስካሁን መዳበሪያ የገባ ነገር የለም ማለት ነው። በእኛ ወረዳ ለነገም የሚፈታልን የምንፈልገው አርሶአደራችን በቂ የሆነ የመዳበሪያ አቅርቦት አግኝቶ በቂ የሆነ የምርጥ ዘር አቅርቦት አግኝቶ ምርቱና ምርታማነቱን እንዲያሳድግ የምርትና ምርታማነት ቀውስ መልሶ እንዲገነባ የአቅርቦት የመዳበሪያና የምርጥ ዘር አቅርቦት አሁንም አጥብቀን ያው ለዞንም ለክልልም እንጠይቃለን።